ሰላም። ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። የዛሬውን ዝግጅታችንን ጀመርን። የዛሬውን ዝግጅት እያስተዋወቅኩኝ አብራችሁ ቆይታ የማደርገው ረዴት መሻ ነኝ። እንግዲህ በባለፉት 3 ሳምንታት እንዳደረግነው ሁሉ 3ኛውን ሀገር አቀፍ የሳይበር ደህንነት ወር እያከበርን ነው ያለ ነው። ይህንንም ወር እንግዲህ የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ቃል ነው እያዘጋጀን ያለ ነው። ስለዚህ ዛሬም 4ኛው መርሃ ግብር ላይ እንገኛለን። መርሃ ግብሩ ላይ ምን ምን ክንውኖች ተከናወኑ የሚለውን ወደ እናንተ ከማድረሳችን በፊት የመጀመሪያ ጥንቅራችን የሆነውን የሳይበር እንግዳ ዝግጅታችንን እንጋብዛችሁ። በዛሬው የሳይበር እንግዳ ዝግጅታችን እንግዲህ ይበልጣል በተለይም ስለ ዲፕ ፌክ ቆይታ የሚያደርግልን ይሆናል ከእንግዳችን ጋራ። እሱን እንከታተልና ከኔ ጋር ተመልሰን እንገናኛለን። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ የሳይበር እንግዳ ፕሮግራማችን ነው። በዛሬ የሳይበር እንግዳ ፕሮግራማችን አቶ ነጻነት ተስፋዬን ጋብዘናል። እርሳቸው የኮሙኒኬሽን ባለሙያ ናቸው። ከዛ ውጭ ደግሞ በሐሰተኛ ዜናዎች እንዲሁም ደግሞ በዲፕ ፌክ ኒውስ ላይ ሀሳብ ሲሰጡ ይታወቃሉ። ዛሬ ከእሳቸው ጋር ቆይታ ልናደርግ ወደናል። የምናወራው ጉዳይ ደግሞ ሐሰተኛ ዜናዎች እንዲሁም ደግሞ ዲፕ ፌክ ኒውስ ላይ ነው። ምን አይነት ጉዳት እያስከተሉ ነው? የተለያዩ ሀገራት ህግ አውጥተው ይሄ ነገር ሊቆም ይገባል ሲሉ እየሞገቱ ይገኛሉ። ስለዚህ ጉዳይ በሰፊው የምናወራ ይሆናል። አብራችሁን ቆዩ። እሺ፣ በቅድሚያ ከልብ አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆኑ። የዛሬ የምናነሳው ጉዳይ ከፌክ ኒውስ እንዲሁም ከዲፕ ፌክ ኒውስ ጋር የተያያዙ ጉዳዮችን ነው። ከዚህ ቀደም ስለ ፌክ ኒውስ ብዙ ይወራ ነበር፣ ስለ ሀሰተኛ መረጃዎች። አሁን ደግሞ በሚገርም ሁኔታ በሚገርም ፍጥነት ወደ ዲፕ ፌክ ኒውስ ሄዷል። ለመሆኑ ዲፕ ፌክ ኒውስ ስንል ምን ማለት ነው? ዲፕ ፌክ የሐሰተኛ ዜና የሐሰተኛ መረጃ ለማሰራጨት ሰዎች ሲጠቀሙበት ከነበረው መንገድ አንድ እርምጃ ከፍ ብሎ በቴክኖሎጂ እና በእውቀት ተደግፎ ይህንን የሐሰተኛ መረጃና ቅጥፈት ለማስተላለፍ ተብሎ የተፈጠረ ነው። ሐሰተኛ መረጃን በማህበራዊ ሚዲያዎች አማካኝነት ማሰራጨት ሲጀመር ፎቶዎችን አንድ ፎቶ ከሌላ ፎቶ ጋር በማዋሃድ ሞንታዥ በማድረግ ወይም በፎቶሾፕ ዲዛይን በመስራት የሰዎችን ድምፅ በማስመሰል በመሳሰሉት መንገዶች ይቀርብ ነበር። በኋላ ግን ዲፕ ፌክ በማህበራዊ ሚዲያ ለሚተላለፉ ሐሰተኛ ዜናዎች መምጣት የጀመረው አስቀድሞውኑ ሲጠቀምበት ከነበረው ስልት ወደ አንድ እርምጃ ወደፊት በመሄድ ነው። ዲፕ ፌክ በፊትም የነበረ ነው። ምንድን ነው የሚደረገው? በተለይ በምዕራባውያን ሀገሮች የሰዎችን ሰብዕና በተለይ ታዋቂ አርቲስቶችን፣ ፖለቲሽያኖችን፣ የንግድ ሰዎችን ህይወታቸውን ለማጠልሸት ያን ተከትሎ ደግሞ ገንዘብ ለመቀበል ተብሎ የሚሰሩ ስራዎች ነበሩ። ይሄ ምንድን ነው የሚደረገው? ጸያፍ ተግባር እየፈጸሙ በዚህ ፖርኖግራፊ በምንለው ድርጊት ላይ እነዚህን ታዋቂ ሰዎች፣ የንግድ ሰዎች፣ የፖለቲካ ሰዎች ፎቶግራፋቸውን እዛ ውስጥ በማስገባት በዛች ፎቶግራፍ ብቻ ያ ሰውዬ ወይም ያች ሴትዮ ያንን ድርጊት እንደፈጸመች ተደርጎ ፊልሙ ይዘጋጃል። ከዚያ ይህን ፊልም ልንለቅብሽ ነው፣ ስለዚህ ይህን ያህል ሚሊዮን ዶላር፣ ይህን ያህል ገንዘብ አምጣ አምጪ ተብለው ሰዎች በጣም ከፍተኛ የሆነ ህይወታቸውን፣ ስራቸውን፣ የገነቡትን ገጽታቸውን፣ ስማቸውን ሊያበላሽ በሚችል መንገድ የተፈጸመ ድርጊት ነው። ይህንን ሌሎች ደግሞ ተቋማት ወረሱትና ወስደው ለሌላ ጉዳይ መጠቀም ጀመሩ። ለምሳሌ የምዕራባውያን የስለላ ተቋማት፣ የጸጥታ ተቋማት የሌላ ሀገር ሊጎዱ የሚፈልጉትን የፖለቲካ ሰው ወይ የሀገር መሪ ወይም ለማንኛውም ሰው መሆን ይችላል የዛን ሰው ሰብዕና ለማጉደፍ በተመሳሳይ መንገድ ሌላ ድርጊት ከሀገሩ ውጭ እንደፈጸመ ተደርጎ ገንዘብ እንዲጠየቅበት ወይም ከጀመረው ለሀገሩ ሊጠቅም ከሚችል ወይም እነሱን ሊጎዳ ከሚችል ነገር እንዲታቀብ ተብሎ ይሄ መረጃ ሊተላለፈብ ነው፣ ስለዚህ ይህን ስራ ትተዋለች ሳትተው የሚል ማስፈራሪያ ተብሎ ሲቀርብ እና ለዚህ መልክ ይጠቀሙበታል። ዲፕ ፌክ በዚህ መልክ እያደገ ነው አሁን የደረስንበት ደረጃ ላይ ያለው። አሁን በብዙ ሚሊየን ቢሊየን የሚቆጠር ገንዘብ የሚባክንበት፣ ሰዎች የሚጋጩበት፣ ለጦርነት ለግጭት የሚነሳሱበት እስከ መሆን ደርሷል እና የዲፕ ፌክ መንገዱ የመጣበት መንገድ ይሄ ነው። ጉዳቱን ከፍተኛ ከመሆኑ ጋር ተያይዞ ቻይናን መሰለ ሀገራት
የራሳቸውን ህግ አውጥቷል። ዩሮፒያን ዩኒየንም የተወሰኑ ህጎች ላይ እዚህ ዙሪያ ላይ አውጥቷል። እንደው ህጎቹ ምንንም ማዕከል ያደረጉ ናቸው? ጉዳቱ ምን ያህል ቢሆን ነው? ውጭ ሀገር ላይ ዲፕ ፌክ ጉዳቱ እያየለ የጨመረ ሲመጣ ነው ሀገሮች እየነቁ ህግ ወደ ማውጣት የሄዱት። ምሳሌ ልስጥ። 2016 ላይ የፈረንሳይ አሁን ምዕራባውያን ሀገሮች ላይ በተለይ የምዕራብ አውሮፓ ሀገራት በቴክኖሎጂ በጣም የሰለጠኑ ናቸው። የፈረንሳይ የመከላከያ ሚኒስትር የቪዲዮ ኮል እና በኦዲዮም ጭምር በድምፅም በቪዲዮ ኮልም የተላለፈ አንድ ጥሪ ለአገሪቱ ዋና ዋና ባለሀብቶች ያካሂዳሉ። የጥሪ መልእክት ምንድን ነው? ሀገራችን በጣም ሚስጥራዊ የሆነ ወታደራዊ ሚሽን አላት፣ ለዛ ገንዘብ ያስፈልጋታል፣ ስለዚህ አዋጡ። ይህንን ለማድረግ ይህን ስራ የሰሩ ሰዎች ማነው? የመከላከያ ሚኒስትሩን ፊት በማስመሰል ቢሮ ሲቀመጡ ዲፕፌክ አድርጉት፣ ሲቀመጡ የሚቀመጡበትን ጠረጴዛ አይተው አጠገባቸው የሚቆመውን ሰንደቅ ዓላማ ጭምር ይህን በሙሉ የቢሮ ሴታፑን በሙሉ አስተካክለው የእሳቸውን ፊት ቀይረው ድምፃቸውን በማስመሰል ማለት ነው ይሄ መልእክት ያስተላልፋሉ። ከ50 ሚሊዮን ዩሮ በላይ ወደ ማይታወቅ አካውንት ትራንስፈር ተደርጓል። ከነዚህ ሰዎች ለመንግስት አይደለም የገባው፣ ቻይና እንጠይቀኛል። ቻይና እንዲህ አይነት ነገሮች ሀገሯ ውስጥ እያንሰራሩ ሲመጡ ነው ይህን ህግ ያወጣችው። እሷ ሀገር ቻይና ውስጥ ዛኦ የሚባል አፕሊኬሽን ቁጥር አንድ ሆኖ ሀገሪቱ ውስጥ መሰራጨት ጀመረ። ይሄ ምንድን ነው የሚያደርገው? ልክ አፕሊኬሽኑን ስትጠቀም የማንኛውም ሰው ፎቶ ውስጥ ወደምትፈልገው ፒክቸር እና እየቀየረ ሰዎቹ የተለየ ነገር እንዲናገሩ እንዲፈጽሙ ሌላም ጸያፍ ነገር በቃ ዲፕፌክን እዛው ላይ መስራት በቀላሉ ቴክኖሎጂ ማለት ውስብስብ የሆነ እውቅንትን አይጠይቅም። ይህን አፕሊኬሽን የሚፈጥሩ ሰዎች እንዲያን ነገሮች እንዲሰራጩ በር ነው የሚከፍቱትና ቻይና ምንድን ነው ያለችው? ይህንን አፕሊኬሽን ስታወጣ እንዲህ አይነት ዲፕፌክ ማህበራዊ ስርዓታችንን ስለሚያዛባ፣ የህዝብን ፍላጎት ስለሚጻረር፣ የፖለቲካ አደጋ ስለሚያስከትል፣ ለሀገር ደህንነት ስለሚያሰጋ፣ ማህበረሰቡ እንዳይረጋጋ ስለሚያደርግ ይህንን ነገር የሚጠቀሙ ሰዎችን በህግ ጠይቃለሁ ብላ ነው ህጉን ያወጣችው። ያንን የሚጠቀሙ ሰዎች በሙሉ ታቅበዋል፣ እርምጃ የሚወሰድባቸውም ወስደዋል። ህግ መደንገጉ አስፈላጊ ነው። ለመልካም ነገር እኮ መዋል ይቻላል። በዲፕፌክ የተለያዩ የመዝናኛ ፕሮግራሞችን ማዘጋጀት ይቻላል። ትውልድ የሚያስተምር ስራ መስራት ይቻላል። ነገር ግን አካሄዱ ነው አሁን በጣም የሚያሰጋው። ለመልካም ነገር ከመጠቀም ይልቅ ለጥፋት የምንጠቀምበት መንገድ እጅግ በጣም ከፍተኛ። በነገራችን ላይ እኛ ሀገር ብቻ አይደለም፣ በሌላውም ዓለም እንዲህ አይነት በጣም በርካታ ጉዳዮች አሉ። እንደው እንደ ሀገርስ እኛ ሀገር ምን ደረጃ ላይ ነው ያለው? ይዞብን የሚመጣው ጉዳት ምን ይመስላል? የፖለቲካ መሪዎች በፌዴራልም በክልልም ደረጃ ያሉ ሰዎች፣ ታዋቂ ሰዎች፣ የሃይማኖት አባቶች፣ አክቲቪስቶች፣ የኪነ ጥበብ ባለሙያዎች፣ ባለሀብቶች፣ ባንኮችና የፋይናንስ ተቋማት፣ የትላልቅ ኩባንያ ባለቤቶች እነዚህ ለዚያ ነገር በጣም የተጋለጡ ናቸው። የእኛ የአሰራር ስርዓታችንን የፋይናንስ ስርዓታችን ሊጎዳ በሚችል መንገድ የፖለቲከኞችን ሰብዕና፣ የኪነ ጥበብ ባለሙያዎች፣ ታዋቂ ሰዎች የግል ሰብዕናቸው ሊጎዳ በሚችል መንገድ እንዲህ አይነት ነገሮችን የማይፈጠሩበት ምንም ምክንያት የለም። እኛ ሀገር አሁን ሀገራችን ላይ ባለው ግጭት እከሌ እንደዚህ ብሎ ተናገረ ተብሎ የዛ ሰው ምስሉ ሳይታይ በድምፅ ብቻ እንደዚህ ተናግሯል ተብሎ ከድምፅ የተወሰነ ነገር እየተወሰደ ተቀጣጥሎ እየተለቀቁ ያለው ነገሮች አሉ ማህበራዊ ሚዲያ ላይ። ይሄ ዲፕፌክ ውጤት ነው። እንዲህ አይነት ነገር ከመጣ ኮንሲኩዌንሱ ብዙ ነው፣ ጥፋቱ ብዙ ነው። የሚያመጣው ነገር ቀላል ነገር አይደለም። ማይናማር ላይ የሮሂንግያ ሙስሊሞች ያ ሁሉ ሰው ያለቀው በአንዲት የስህተት መረጃ ብቻ ነች። የአንድ የሻይ ቤት ባለቤት የሆነ ሙስሊም የነሱን የቡዲስት እምነት ተከታይ የሆነች ሴት ደፈረ ተብሎ መረጃው ተላለፈ። ከዛ በኋላ ግን ሀገሪቱ ዓለም ላይ መጥፎ ገጽታ እስኪኖራት ድረስ በጣም ከፍተኛ እልቂት የተፈጠረው በጣም ወደ 700 ሺህ ሰው ምናምን ተፈናቅሏል። እና እንዲህ አይነት ነገሮች እኛም ጋር ሊያመጣበት የሚችልበት ነገር የለም። ሌላው እኔ አንድ የሚያሰጋኝ ነገር እና አሁንም በየቋንቋው ልንከታተለው የማንችለው በየክልሉ ባሉ ግጭቶች፣ በሚነሱ ጉዳዮች በየክልሉ ቋንቋ የሚተላለፉ በተለይ ዲፕፌክ እንዲህ አይነት ነገሮችን ለማባባስ ትልቅ አስተዋጽኦ ነው ያለው። እንዲህ አይነት ስጋት አለ። ፈረንጆቹ እኮ
ፌክ ኒውስ በሚገባ በቃ ከሚገባውን በላይ ተጎርተው አልፎት እሱን ደግሞ እየተከላከልን መተናል ዕቀት ሰተን ብለው ሲያስቡ ዲፕ ፌክ መጣ። እኛም ሀገር ደግሞ ይሄ ሀሰተኛ ዜናዎች ገፈት ቀማሾች ነን ይታወቃል። ማህበራዊ ሚዲያ ላይ ከግለሰብ ካርቲስቶች እንዳልከው ተነስተው እስከ ተቋም የዲፋሜሽን የነሱን ስም ባልተገባ መልኩ እስከ ማንሳት የደረሰ ነገር አለ። ዞሮ ዞሮ እኛም ጋር የመምጣቱ ጉዳይ ምንም አጠያያቂ አይደለም። ግን አሁን በምን መፍትሄ እንከላከለው? እሱ ነው ትልቁ ጉዳይ። ሀገራችን እጅግ በጣም ጠንካራ የሆነ የአርቲፊሻል ኢንተለጀንስ አቅም አላት። በጣም ብዙ ሀገራዊ ጉዳዮች ሊሰራ የሚችል ነገር ማለት ነው። ዲፕ ፌክን በደንብ ለይቶ በማስተማርና በማሳወቅ በማጋለጥ በኩል ይሄ ሲስተማችን ትልቅ አስተዋጽኦ ያደርጋል። እንደ ተቋም የአርቲፊሻል ኢንተለጀንስ ተቋም በዚህ ነገር ላይ በደንብ ሊሰራበት ይችላል። ነገር ግን ይሄ ከፍተኛ ነገር ነው። ወደ ህዝብ መግባት መቻል አለበት። ህዝብ ጋር መድረስ የሚችለው ደግሞ በሚዲያ ነው። የሰውን ሀገርን ለአደጋ የሚጥል የሐሰተኛ መረጃ ማስተላለፊያ ቴክኖሎጂና አጠቃቀም ስላለ ተጠንቀቁ፣ ሁሉን ነገር የምታዩትን ነገር በሙሉ አትመኑ፣ ቢያንስ ለባለሙያ ያሳዩ ወይም አረጋግጡ ብሎ ህዝብን ማስተማር ያስፈልጋል። እንደዚህ አይነት ግንዛቤ መፍጠሪያ በየጊዜው በተከታታይ የአንድ ጊዜ አይደለም በተከታታይ መደረግ መቻል አለበት። በዚህ መልክ የተላለፉ ሐሰተኛ በዲፕ ፌክ የተሰሩትን መረጃዎች የሚተላለፉ ነገሮችን አውጥቶ ይሄ ማለት ሐሰተኛ ነው ብለን ለህዝብ ማሳየት መቻል አለብን። በአማርኛ ብቻ አይደለም በየቋንቋው መሄድ አለብን። አሁን ግጭት ያለው በየክልሉ ነው። ክልሉ የራሱ የክልል የስራ ቋንቋ አለው፣ ህዝብ የሚግባባበት ቋንቋ አለው። በዛ ነው የሚተላለፈው መረጃው። ስለዚህ በክልል ሚዲያዎች ጭምር፣ በፌዴራል ሚዲያዎች ጭምር፣ የሳተላይት ቴሌቪዥኖች እና ሌላው ኮሚኒቲ ሬዲዮዎች አሉ በየክልሉ። እነሱ በጣም ለህዝብ ቅርብ ናቸው። ማህበረሰቡን ኢኮኖሚያዊ ነገሮችን በመደገፍ ረገድ ትልቅ አስተዋጽኦ የሚያደርጉት የኮሚኒቲ ሬዲዮዎች እና እዛም ላይ ይሄ እንደ ርዕስ መሆን መቻል አለበት። በቃ አጀንዳ ሆኖ ህዝብ እንዲያውቀው እንዲማርበት መደረግ መቻል አለበት። ህዝብን ካላስተማር ነው ካላሳወቅ ነው አንድ ነገር ከተፈጠረ በኋላ ውሸት ነው ምናምን የተፈጠረው ነገር ተብሎ ችግር ከመጣ በኋላ ስለዛ ነገር መናገር አስፈላጊ አይደለም። ሊያመጣ ብላት ቀድሞ ነው። ምክንያቱም አንዴ ከተሰራጨ በኋላ ያንን ለማስተባበል የሚፈጀው ጊዜ በጣም ከባድ። ያደረግነው ቆይታ እጅግ በጣም ጥሩ ነው። ለተመልካቾችም የተወሰነ ሀሳብ እንደሰጠን ይሰማኛል። ፍቃደኛ ሆነ እዚህ ይህን ማብራሪያ ስለሰጠን ከልብ አመሰግናለሁ። እኔም አመሰግናለሁ። ተመልካቾቻችን፣ የዛሬው የሳይበር እንግዳ ፕሮግራማችንን ይህንን ይመስል ነበር። በቀጣይ ሳምንት በሌላ እንግዳ በሌላ ርዕሰ ጉዳይ የምንመለስ ይሆናል። ጤና ይስጥልን።